ሰላም ተመልካቾቼ ሀይሉ ዮሐንስ ነኝ ከሀይሉ ዮሐንስ ሚኒስትሪስ ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው ዛሬ አዲስ ትምህርት ነው ያለኝ ተከታተሉኝ ከኤፌሶን ምዕራፍ አራት በመነሳት አስተምራለውኝ እግዚአብሔር መልካም ነገር ያደርጋል የማካፍላችሁን ክፍል ስለማነብላችሁ ከዚህ በመነሳት የምናገረውን ሀሳብ ትምህርቴን በደንብ ጨርሳችሁ ብሰሙ መልካም ነገር ስለሚቀርላችሁ ለህይወታችሁ ደግሞ ትርጉም ያለው ነገር ይሆናል ብያምናለው ኤፌሶን ምራፍ 4 ከቁጥር 1 ጀምሮ እንደዚህ ይላል እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ተመላለሱ ዘንድ እለምናችኋለሁ በትህትና ነ ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ አንድ ጌታ አንድ ሃይማኖት አንድ ጥምቀት ከሁሉም በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ እግዚአብሔር የተመሰገነ ይሁን አንድ ጌታ አለን ይላል አንድ አባት ደግሞ አለን ይላል ይህን ሁለቱን ሀሳብ ነው ዛሬ የምናገርበት ሀሳብ በደም ሰምታችሁኝ ከሆነ በተጠራችሁት በአንድ ተስፋ እንደተጠራችሁ በአንድ አካልና አንድ መንፈስ አለ አንድ ጌታ አንድ ሃይማኖት አንዲት ጥምቀት ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ እግዚአብሔር ከመሰገነ ይሁን ስለ አንድ ጌታና ስለ አንድ አባት በቅድሚያ ጥቂት መናገር ፈልጋለሁኝ በመሰረቱ ይሄ አሁን ያነበብኩላችሁ ክፍል የስላሴን እውነት በዚህ ስፍራ ታገኛላችሁ አንድ መንፈስ አለ ብሎ ሲናገር በባዲ ውስጥ በዩኒቨርሳል ፒክቸር ወይም ደግሞ ጌታችን ኢየሱስ ክርስቶስ ክርስቲያን ራስ ቤተክርስቲያን አካል በሆነችበት ቀኝ ባለው አካል ማለት ነው በዛ የሚሰራው ከአባታችን ከእግዚአብሔር ጋር የሚያገናኘንና ዛሬ ወደ እውነት ሁሉ የሚመራንን አንድ መንፈስ አለ በማለት ሁላችንም ውስጥ የሚሰራው እርሱ የእግዚአብሔር መንፈስ እርሱ ተብሎ የተጠቀሰለት ፐርሰናሊቲ ያለው የእግዚአብሔር መንፈስ መንፈስ ቅዱስ ነው አንድ ጌታ አለንና ብሎ ሲናገር ስለዚህ ጌታ ደግሞ ስለ ኢየሱስ ክርስቶስ ነው የሚያወራው ወረድ ብሎ ደግሞ አንድ አምላክ የሁሉም አባት የሆነ ብሎ ያስቀምጠዋል እንዲህ ነው የሚለው ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል ለዛሬ እኔ ስለ ስላሴ ለመናገር ሀሳብ የለኝም የምናገረው ስለዚህ ስለ አንዱ ጌታና ስለ አንዱ አባት ስለ አባትነትና ስለ ጌትነት ሁለቱን ሀሳብ ከበር አድርጋለሁ ጌታና አባት የሚለው ሁለቱ ሀሳቦች የተለያዩ ሀሳቦች ናቸው አባት ጌታ አይደለም ጌታ ደግሞ አባት አይደለም አባትና ጌታ የሚለው ሁለቱ ሀሳብ መካከል ሰፊ ልዩነት ነው ያለው አባትና ጌትነት ልዩነቱ ምንድን ነው አንድ አባት ለልጆቹ አባት እንጂ ጌታቸው አይደለም አባት ለልጆቹ ጌታ መሆን አይችልም ምክንያቱም ባሪያ አይደለም ና የሚወልደው ጌታ የሚባል ነገር ከነሳን ሁል ጊዜ ባሪያ ወይም ሎሌ ነው የምናወራው አባት የሚባል ነገር ከተነሳ ልጅ እንጂ ባሪያ አይወራም ይህ መንፈሳዊ አለም ውስጥ የሚታወቅበት መታወቂያው ብቻ ሳይሆን በናቹራሉ አለም ላይ አባት ባሪያ አይወልድም ወይም ደግሞ ጌታ ጌታ ከተባለ ልጅ አይባልም ጌታ ከተባለ የሚባለው ጌታ ምናለው ባሪያዎች አሉት ማለት ነው ሁለቱን ቀላቅለን ማየት የለብንም አባታችን እግዚአብሔር ለልጆቹ ራሱን ያሳወቀው በጌትነት ሳይሆን በአባትነት ነው አባት የሚለውን ሀሳብ ካየን ከብዙ ትውልዱ ከብዙ አመታት በኋላ ለመጀመሪያ ጊዜ የዛሬ 20 ዓመት ገደማ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ አባት የሚለውን ቃል ኢንትሮዲስ አድርጓል አባት የሚለውን ነገር ይዞ ሲመጣ ሰዎች ስለማያውቁ ከዚያ በፊት እግዚአብሔርን በአባትነት አድሬስ ያደረገው ስለሌለ ወይም ደግሞ ባለመኖሩ ይደናገጡ ይሆን ግራ ይጋቡ ይሆን ወይም በጥበብ ላስተምር በጥበብ ልመላለስ እኛ እንደምናደርገው እንደዛ አላለም በደፈናው ዝም ብሎ አባቴ ብሎ ብቻ መናገር ጀመረ ስለዚህ ጉዳይ ሰዎች እንዲገባቸው ቀስ በቀስ ለማስተዋወቅ ጥረት ሲያደርግ አታዩም ድንገት መጥቶ ጌታችን ኢየሱስ ክርስቶስ አባት የሚለውንና ልጅ የሚለውን ክሌም አደረገ አባቴ የሚለውን ነገር ሲናገር ለመጀመሪያ ጊዜ የተሰማው ኢየሱስ ክርስቶስ ብቻ ነው ምንም እንኳን አባትነትና ልጅነት የሚሉ ሀሳቦች በብሉ ኪዳንም የተጠቀሱ ቢሆኑም እንኳን ኢየሱስ ክርስቶስ አባቴ ባለበት አይት መልኩ እግዚአብሔርን ክሌም ያደረገ ሰው አዳም ኃጢአት ሰርቶ ከእግዚአብሔር ከተለየበት ሰዓት ጀምሮ ለብዙ ሺህ ዓመታት በብሉ ኪዳን ዘመን እግዚአብሔርን አባት ብሎ ሊጠራ የደፈረም የለም መጥራትም አልነበረበትም ለምን ብትሉ ሰው ሁሉ ኃጢአትን ሰርቶ ከእግዚአብሔር ከተለየበት ሰዓት ጀምሮ አባትነትና ልጅነት አበቃ አባትና ልጅ ሊያደርገው የሚችለው ሰውን ከእግዚአብሔር መወለዱ ነው ሰው ከእግዚአብሔር ከተለየበት ወይም መንፈሳዊ ሞትን ከሞተበት ሰዓት ጀምሮ እግዚአብሔርን አባቴ ብሎ መጥራት የማይችልበት ምክንያት ከእግዚአብሔር መወለድ ስለቀረ ነው እንግዲህ ለመጀመሪያ ጊዜ ከእግዚአብሔር የተወለደ ሰው በምድር ላይ የታየው ከብዙ ሺህ ዓመት በኋላ ከአዳም በኋላ የእግዚአብሔር ልጅ ሊባል የሚችለው የኋለኛው አዳም ኢየሱስ ክርስቶስ ነው ይህ የኋለኛው አዳም ወደዚህ ዓለም ሲመጣ ከእግዚአብሔር በመወለድ የእግዚአብሔር ልጅ በመሆን ወደዚህ ዓለም የገባው ጌታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ የእግዚአብሔር ልጅ ሆነው ቃልም ስጋ ሆነ በሚለው ቃል መሰረት ከእግዚአብሔር ተወለደ የጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ማለቱ ወይም ደግሞ የእግዚአብሔር ልጅ የሚለውን ማንነት ይዞ የመጣበት የተወለደበትም ዘር ከእግዚአብሔር የተወለደበትና እግዚአብሔርን አባቴ ብሎ ሊጠራ የቻለበት እሱም የእግዚአብሔር ልጅ የሆነበት ይህንን ታላቅ ስልጣን ያገኘበት ከእግዚአብሔር የተወለደበት ዘር አለ ዘሩ ቃልም ስጋ ሆነ በሚለው ቃል መሰረት ለመጀመሪያ ጊዜ የጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ተወለደ የእግዚአብሔር ልጅ ሆኖ ከመወለዱ በፊት ጌታችን ኢየሱስ ክርስቶስ ሰው አልነበረም ስጋ ለባሽ አልነበረም ሁሉን የሚችል አምላክና አባት ነበር ከስላሴ አካላት አንዱ እንደመሆኑ ኢየሱስ ክርስቶስን መጽሐፍ ቅዱሳችን በግልጽ አባት ብሎ ይጠረዋል የኢሳይያስን መልእክት ሄዳችሁ ካያችሁ የሰላም አለቃ አባት በማለት ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር የምታዩት በስጋዊ ማንነቱ ሳይሆን በመንፈሳዊ ማንነቱ ወይም ደግሞ በአምላክነቱ ኢየሱስ ክርስቶስ ሰው ከመሆኑ በፊት ሁሉን የሚችል አምላክ እንጂ ሁሉን የሚችል አባት እንጂ ልጅ አልነበረም ምክንያቱም ኢየሱስ ክርስቶስ አባት ከሆነ አባትና ልጅ የሚለውን ሁለት ድዋል አይደንቲቲ ይዞ አንድ ላይ አይኖርም አይቻልም አባት ልጅ መሆን አይችልም ልጅም አባት መሆን አይችልም ልጅ ልጅ ብቻ ነው የሚሆነው አባት አባት ብቻ ነው የሚሆነው ኢየሱስ ክርስቶስ አባት ከሆነ መጽሐፍ ቅዱሳችን ስለ ኢየሱስ ማንነት ተመልከቱ የእግዚአብሔር ቃል በሚባል ማንነቱ ለዘላለም ይታወቅ ነበር ይህ የእግዚአብሔር ቃል ዲቫይን ወይም ደግሞ ዲቪኒቲ በኢየሱስ ክርስቶስ በተገለጠበት ዘመን የዛሬ 20000 ዓመት ገደማ ዊኪፒዲያ ምና ብታነቡ ታገኙታላችሁ በዛን ዘመን ለዲቫይን የሚጠቀሙበት ወይም ለአምላክነት የሚጠቀሙበት መጠሪያ ነበረ ወርድ የሚለው የንግግር ቃል ሳይሆን ሰማይና ምድር የተፈጠሩበት የህያው የእግዚአብሔር ቃል እርሱ ራሱ መለኮት ነው ስለዚህ ጌታ ኢየሱስ ክርስቶስ ስጋ ለብሶ ከመምጣቱ በፊት ለዘላዓለም ልጅ አልነበረም ለዘላዓለም ሁሉን የሚችል አምላክና አባት ነበር አባት የሚለውን ቃል ካያችሁ መገኛ ማለት ነው ጌታችን ኢየሱስ ክርስቶስ እርሱ መገኛ ነበር ሌላ ጥቅስ ለስጣችሁ እብረ ምራፍ ሁለት ላይ ልጆቹ በስጋና በደም እንደሚካፈሉ እሱም እንዲሁ በስጋና በደም ተካፈለ ልጆቹ በስጋና በደም እንደሚካፈሉ እርሱም ተካፈለ ከተባለ ልጆቹ ከሚለው ቃል በመነሳት አባታቸው ነው በስጋ የተካፈለው ማለት ነው ልጆቹ በስጋና በደም እንደሚካፈሉ ካለ ልጆቹ ከተባለ አባት አላቸው ያ አባት በስጋ ከተካፈለ በስጋ የተካፈለው ኢየሱስ እንደሆነ እናውቃለን ስለዚህ ጌታችን ኢየሱስ ክርስቶስ በመለኮታዊ ማንነቱ አባት ነበር እርሱም አምላክ ነበር ስለዚህ አምላክ ወይም ደግሞ አባት የሚለው ሀሳብ ካያችሁ የእግዚአብሔር ባህሪ ነው አባትነት ስያሜ ያገኘው ራሱ ከአባታችን ከእግዚአብሔር መገኛ ከሆነው ሶርስ ከሆነው ከአባታችን ከእግዚአብሔር ነው አባቶች ሁሉ ጊዜ ለልጆች መገኛ እንደሆኑ ሁሉ እግዚአብሔር አባታችን የሁሉ አባት የሚለው ቃል የሁሉ መገኛ የሆነው ማለቱ ነው በመሰረቱ የሁሉ አባት ብሎ ሲናገር ቦርናጌን ለሆኑ ሰዎች እንጂ አባትነቱ ቦርናጌን ላልሆኑ ከእግዚአብሔር ላልተውለዱ ሰዎች አባት አይደለም በሌሎች ሃይማኖቶች እግዚአብሔር በአባትነቱ አይታወቅም የሚታወቀው በአምላክነቱ ብቻ ነው የሚያውቁት በክርስትና ዓለም ለመጀመሪያ ጊዜ በእግዚአብሔር በአባትነት የሚታወቀው በክርስትና ሃይማኖት ውስጥ ብቻ ነው አባት የሚለውን ቋንቋ ኢንትሮዲስ ያደረገው ወይም ወደዚህ ዓለም ለመጀመሪያ ጊዜ ያስተዋወቀው ሰው ኢየሱስ ይባላል ኢየሱስ ክርስቶስ ከእግዚአብሔር በመወለድ የእግዚአብሔር ልጅ የሚለውን ነገር ክሌም ባደረገ ጊዜ በትክክል ስለተወለደ እንጂ የእግዚአብሔር ልጅ የተባለው ዝም ብሎ እንደ ልጅ ስለተቆጠረ ወይም ደግሞ አንተ ልጅ ነ በሚል ብቻ አይደለም በትክክል ከእግዚአብሔር የተወለደው ቃልም ስጋ ሆነ በሚልበት ሰዓት ቃል ስጋ ሲሆን በሌላ ቋንቋ ከድንግል ማርያም ሲወለድ ለመጀመሪያ ጊዜ በምድር ላይ ልጅ ተወለደ ይህ የተወለደው ልጅ የእግዚአብሔር ልጅ ይባላል በተባለ ቃል መሰረት ለመጀመሪያ ጊዜ የእግዚአብሔር ልጅ ተባለ ታስታውሱ እንደሆነ ለማርያምም ሆነ ለአባቱ ለዮሴፍ በተነገረ ጊዜ እሱም የእግዚአብሔር ልጅ ይባላል አለመላኩ የእግዚአብሔር ልጅ ይባላል የሚለው ቃል ለዘላለም የእግዚአብሔር ልጅ ነበረ አሁን እግዚአብሔር ልጁን ገለጠ ልጁን ላከ ስለዚህ የእግዚአብሔር ልጅ ሲባል የነበረው አሁን የእግዚአብሔር ልጅ ተብሎ ይገባል ለማለት ሳይሆን የተወለደው አምላክ የሆነው ጌታችን ኢየሱስ ክርስቶስ በስጋ ማኒፌስት ሲያደርግ የተወለደው ስጋ ሆኖ የተወለደው ልጅ እርሱ የእግዚአብሔር ልጅ ይባላል የእግዚአብሔር ልጅ የመሆኛው ዋናው ምክንያት ልጆች ሞተው ስለነበር የሞቱትን ልጆች ቤዛ አድርጎ በእነሱ ፋንታ ለመሞት ብቃት ያለው የእግዚአብሔር ልጅ መሆን አለበት የሞቱት የእግዚአብሔር ልጆች ስለሆኑ እነዚህ የሞቱትን ልጆች ቤዛ አድርጎ እነሱን ከሙታን አለም ለማውጣት የእግዚአብሔር ልጅ መሆን አለበት ስለዚህ ጀሆቫ ጋድ ራሱ እግዚአብሔር በስጋ ተገልጦ ልጆቹ በስጋና በደም ይካፈሉ እንደነበር እሱም በስጋና በደም ተካፍሎ እንዲሁ በሞት ላይ ስልጣን ያለውን ዲያብሎስን ለመሻር በሞቱ ኃይል በሞት ፍርሃት ስር ተይዞ የነበሩት ነፃ ለማውጣት እሱ በስጋና በደም ተካፈለ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ የእግዚአብሔር ልጅ ሆኖ ቢመጣም እንኳን በኩር ሆነ የመጀመሪያ የእግዚአብሔር ልጅ የነበረው ኢየሱስ ክርስቶስ ልጅነቱን ያጣው መቼ ነው ኃጢአታችንም በላዩ ላይ በተሸከመ ጊዜ አዳም በኃጢአት ምክንያት የእግዚአብሔር ልጅነቱን እንዳጣ እንዲሁ የዋለኛው አዳምም የእኛን ኃጢአት በመሸከሙ በፈቃዱ ማለት ነው ኃጢአትን አላደረገም ኃጢአታችንም በመሸከም እሱም የእግዚአብሔር ልጅ ሊያደርገው ከሚችለው ፖዚሽን ወረደና እስከ ሲኦል ድረስ መውረድ ነበረበት እስከዛ ድረስ ወርዶ ኃጢአታችንን ከፍሏል። ከሙታን አለም ሲነሳ መጽሐፍ ቅዱስ ልጁ በብዙ ወንድሞች መካከል በኩር በሚለው ቃል እና ከመንፈሳዊ ሞት ከሞቱት መካከል መጀመሪያ የተወለደ በሚለው ቃል መሰረት ፈርስት ቦርን ምራፍ ላይ ከሙታን መካከል በኩር ከሙታን መካከል በኩር ማለት መንፈሳዊ ሞት ከሞቱት በስጋ በህይወት ካሉት አስቀድሞ ከሞቱት መካከል በአጠቃላይ ኃጢአት ሰርተው መንፈሳዊ ሞት ከሞቱት መካከል መጀመሪያ የተነሳ ሳይሆን የሚለው መጀመሪያ የተወለደ ነው የሚለው ከሙታን መካከል በኩር እንግሊሽ ርስ መጀመሪያ የተወለደ ከሙታን መካከል ነው የሚለው ከመንፈሳዊ ሞት ከሞቱት መካከል በሂስትሪ አዳም ኃጢአት ሰርቶ ከሞተበት ሰዓት ጀምሮ ለመጀመሪያ የተወለደው ሰው ኢየሱስ ይባላል የኢየሱስ ክርስቶስ መነሳት ለብዙዎች መነሳት ምክንያት ሆነዋል የኢየሱስ ክርስቶስ መልሶ የመጽደቅ ምክንያት ለብዙ ሰዎች የመጽደቅ ምክንያት ሆኗል ኢየሱስ ክርስቶስ መልሶ እንደገና መጽደቅ ነበረበት ወይ መች ኀጢአት ሰርቶ ነው እንደገና ጽድቅ ያስፈልገው ካላችሁ ኀጢአት ያላወቀውን ልጁን ስለ እኛ አደረገው ይላል ኢየሱስ ኃጢአትን አላደረገም በፈቃዱ ኃጢአታችንን ሲሸከም በኢሳይያስ መልእክት ምዕራፍ 53 የሁላችንን ኀጢአት በእርሱ ላይ አኖረው በሚለው ቃል መሰረት የኔና የናንተን ኀጢአት ሲወስድ ከጽድቅ ጎደለ ከጽድቅ ከጎደለ መልሶ ጽድቅን ለማግኘት የእግዚአብሔር ልጅ መሆን አለበት ይህን ቃል በደንብ እንድታስተውሉ ፈልጋለሁኝ እንደገና ኢየሱስ ክርስቶስን መጽደቅ ነበረበት ማለት ነው ለዚህ ነው መጽሐፍ ቅዱስ በመላእክት የተሰበከ በመንፈስ የጸደቀ ይሏል በመንፈስ የጸደቀ የሚለው ቃል እንደገና መጽደቅ አስፈለገው እንደ ኢየሱስ እንደገና እንደገና ኃጢአት ሰርቶ ከኃጢአት ነፃ መውጣት አስፈለገው ለማለት ሳይሆን ቮሉንታሪ በፈቃዱ ኃጢአታችንን በመሸከም ከጽድቅ ስለጎደለ መልሶ ወደ ጽድቅ የሚገባው አሁን የእግዚአብሔር ልጅ ሆኖ ነው እንደገና ስለዚህ እንደገና መወለድ ነበረበት ኢየሱስ ክርስቶስ ከሙታን መካከል በመወለድ የመጀመሪያ የሆነው ሰው ኢየሱስ ክርስቶስ ልጁ በብዙ ድሞች መካከል በኩር ሆነ በብዙ ወንድሞች መካከል በኩር ሲሆን የእሱ ጽድቅ ማግኘት እኛ ማብረን ጽድቅን አገኘን አንድ የሚገርማችሁና በጣም ስ ማይንድ የሆነ ሀሳብ እንደዚህ ነው የሚናገረው ገና በኃጢአታችን ሙታን በነበርንበት ጊዜ ይላል በአየር ላይ እንደሚሰራው አለቃ ፈቃድ በነበርንበት ጊዜ በኃጢአታችን ሙታን በነበርንበት ጊዜ ይላል መጽሐፍ ቅዱስ ገና ድሮ ያን ጊዜ ከልጁ ከኢየሱስ ክርስቶስ ጋር ህይወትን ሰጠህን ይላል ለኢየሱስ ክርስቶስ ህይወት መሰጠት ነበረበት ወይ ና አዲስ ህይወት አልነበረውም ወይ የእግዚአብሔር ህይወት ያስፈልገው ነበር ወይ ለኢየሱስ እንዲህ ነው ለኢየሱስ በተሰጠው ጊዜ እኛ አብረን ታድልን ለእኛም ማብሮ ተሰጠን ለኢየሱስ መሰጠት ነበረበት ኦፍ ኮርስ ኢየሱስ ክርስቶስ በተሰጠው ጊዜ ነው ለእኛም ማብሮ የተሰጠን ቤተ ክርስቲያን ህይወትን የተቀበለችው መልሶ ኢየሱስ ክርስቶስ ህይወት በተሰጠው ጊዜ ነው አብራ መጣ ህይወትን የተቀበለችው ቤተ ክርስቲያን ስለዚህ ጌታችን ኢየሱስ ክርስቶስ ተመልከቱ እሱ ህይወት ሲሰጠው ነው እኛ ማብረን የተሰጠ ነው ለምን አስፈለገው ለኢየሱስ ክርስቶስ ህይወት መሰጠት እሱ በገዛ ፈቃዱ ስለኛ ከጽድቅ ጎሎ ስለነበረ መልሶ ከሙታን በተነሳ ጊዜ የእግዚአብሔር መንፈስ ህይወትን ሰጠው ይላል የእግዚአብሔር መንፈስ መንፈስ ቅዱስ ህይወትን ኢንጀክት ሲያደርግበት ኢየሱስ የእግዚአብሔርን ህይወት ሲያስገባ የእግዚአብሔርን ህይወት ሲሰጠው እርሱ ከሙታን ዓለም ሲነሳ ባዲን ወይም ሰውነቱንም ደግሞ ኪኪን አድርጓል በዚያን ጊዜ ቤተ ክርስቲያን አብራ ተወለደች ብዙ ወንድሞች በዛን ሰዓት ከኢየሱስ ክርስቶስ ኋላ ተሰልፎ ተገኙ የእግዚአብሔር ቃል ብዙ ብዙ ልጆችን ወደ ክብር ሲያመጣ የሚለው ቃል ይሄ ነው ከክብር የጎደሉ የእግዚአብሔር ልጆች የነበሩ አንድ ወቅት ከክብር ጎሎ የነበሩ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሏቸዋል የተባሉ አሁን ብዙ ልጆች ወደ ክብር ተመለሱ እንዴት ወደ ክብር ተመለሱ ጌታችን ኢየሱስ ክርስቶስ ስለኛ መንፈሳዊ ሞታችንን በመሞት እርሱ ወደ ክብር ሲመለስ አብረን ወደ ክብር ተመለስን ወደ ክብር መመለስ ማለት ምን ማለት ነው ኢየሱስ ክርስቶስ ልጅነቱን አቶ ነበር ለሶስት ቀናት እንደገና ወደ ልጅነት በተመለሰ ጊዜ በኩር ሆነ ወደ ልጅነት መመለሱ ነው ክብር ማለት ኢየሱስ ከክብር ጎደለና መልሶ ወደ ክብር ገባ የገባው ክብር የእግዚአብሔር ልጅ ወደሚያስብለው ክብር ተመለሰ የተመለሰው አሁን ወደ አንድያ ልጅ ክብር ሳይሆን ወደ በኩር ልጅ ተመለሰ በኩር የሆነበት ምክንያት ብዙ ወንድሞች ስላሉ አሁን ልጆች ሊባሉ የሚችሉ ከኢየሱስ ኋላ ተሰልፎ ስለተገኙ ለእነዚህ ልጆች ጌታችን ኢየሱስ ክርስቶስ የበኩር ልጅ ሆነ የበኩር ወንድማቸው ሲሆን እነሱም ደግሞ ታናናሽ ወንድሞቹ ሲሆኑ አንድ ላይ እሱ የቤተ ክርስቲያን ራስ ክርስቲያንም ደግሞ አካሉ ሆነችና በአፍቀኝ ሲቀመጥ አብሮ አስቀመጠን ታሪኩ ይሄ ነው እግዚአብሔር የተመሰገነ ይሁን እንግዲህ ወደ ክብር የተመለስ ነው እኛም የእግዚአብሔር ልጅ ወደ መሆን ክብር ነው የገባ ነው ክብር ከተባለ የእግዚአብሔር ልጅ መሆን ከመሆን በላይ ክብር የለም ክብር ከተባለ የእግዚአብሔር ልጅ መሆን ከመሆን የበለጠ ክብር ስለሌለ ጌታችን ኢየሱስ ክርስቶስ ከክብር ጎደለ መልሶ ወደ ክብር ገባ ወደ ክብር የጎደለው በእኔና በእናንተ ኃጢአት ምክንያት እንጂ እሱ ከክብር የጎደለ ሰውን አልነበረም ይህን ሁሉም ማውራው በአዳምነቱ ወይም በሰውነቱ ነው ይህ ሁሉ የሆነበት ምክንያት እኛን መልሶ ወደ ክብር ሊያስገባን ነው ወደ ክብር ከገባንበት ሰዓት ጀምሮ ከኢየሱስ ክርስቶስ ጋር ህይወትን ሰጠን ስለሚል ዛሬ ከኢየሱስ ክርስቶስ ከታላቅ ወንድማችን ጋር እኛም አባት ብለን ልንጠራ እንደፈረን ኢየሱስ ክርስቶስ በምድር ላይ ብቻውን የእግዚአብሔር ልጅ በነበረበት ሰዓት ብቻውን የእግዚአብሔር ልጅ ስለነበር አባቴ ብሎ የሚጠራው እሱ ብቻ ነበር እርሱ ወደ ክብር ከክብር ጎሎ እኛን ወደ ክብር ካመጣን ሰዓት ጀምሮ የኢየሱስ ክርስቶስ አባትና አምላክ እርሱ አባታችንና አምላካችን ከሆነበት ሰዓት ጀምሮ እኛም ዛሬ አባት የሚለውን ክሌም ማድረግ ጀምርን ጌታ ኢየሱስ የበኩር ልጅ ሆኖ ከተነሳበት ሰዓት ጀምሮ ብዙ የእግዚአብሔር ልጆች ወደ እግዚአብሔር ክብር ስለመጡ የእግዚአብሔር ልጆች መሆን ከቻሉበት ሰዓት ጀምሮ አባት ብሎ ሊጠሩ ይችላሉ መጽሐፍ ቅዱሳችን አባ አባት ብለን የምንጠራበትን የልጅነትን የልጁን መንፈስ በልባችን ላከ የልጁን መንፈስ ሰጠን የልጁን መንፈስ ሰጠን የሚለው ቃል ልጁ ኢየሱስ ክርስቶስ አባቴ ብሎ በጠራበት አየት መልኩ አንተም ከእግዚአብሔር በመወለድ የእግዚአብሔር ልጅ የመሆንን ስልጣን ስላገኘ ዛሬ ኢየሱስ ክርስቶስ በገባበት ክብር ስለገባ እሱ በከበረበት ክብር ስለከብረ የእግዚአብሔር ልጅ ስለሆንክ ዛሬ ደፍረ አባ አባት ብለ የምትጮበትን የልጁን መንፈስ በልብ ስለላከ አባቴ ብለ ልጠራው ትችላለህ እያለ ነው ፕሪቪሌጅ ከዚህ የበለጠ የክርስትና ውበት የለም ዮሐንስ ወንጌል ምራፍ 1 ከቁጥር ዘጠኝ ጀምሮ እስከ 12 ሄዳችሁ ስትመለከቱ ወደ ገዛ ወገኖቹ ምጣ የገዛ ወገኖቹም አልተቀበሉትም ይሁን እንጂ በስሙ ላመኑት ለተቀበሉትም ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ አልተወለዱም ይላል እንግዲህ የእግዚአብሔር ልጆች ተብለን ከተጠራን መጽሐፍ ቅዱስ በዮሐንስ መልእክት ላይ ሄዳችሁ ስትመለከቱ እንዴት አብ እንዴት ያለውን ፍቅር እንደሰጠን እዩ እንደዚሁም ነን ይላል መጽሐፍ ቅዱስ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር ወይም ደግሞ ክብር እንደሰጠን እዩ እንዲሁም ነን ወዳጆች አሁን ቢገለጥ አሁን ምን እንደምንሆን ገና አልተገለጠም ሲገለጥ ግን እርሱን እንደምንመስል እናውቃለን ደግሞ ይላል እንግዲህ አባ አባት ብለን የምንጠራበት የልጅነት መንፈስ በውስጣችን ከተላከና ከተሰጠን ዛሬ ደፍረን አባት ብለን ልንጠራ እንችላለን በክርስትና ሃይማኖት ለዚህ ነው ያልኩት ለመጀመሪያ ጊዜ ከየትኛውም ሃይማኖት አባት ተብሎ እግዚአብሔር የሚጠራው በዚህ ሃይማኖት ስ ብቻ ነው ማለት ነው በመጽሐፍ ቅዱስ ውስጥ ይሄን ነገር ኢንትሮዲስ ያደረገው ሰው ኢየሱስ ነው ብያለኝ አይሁዶች አንድ ጊዜ የተጣሉት ለምንድን ነው አባቴ ብለ ከመጥራት በላይ እግዚአብሔር መሳደብ የለም አሉት እንግዲህ ከአሁን በኋላ ሌላ ምስክር አያስፈልገንም እኛ ራሳችን በጆሮችን ሰምተናል እግዚአብሔርን አባቴ ብሎ ከመጥራት በላይ እግዚአብሔርን መሳደፍ የለም ስለዚህ አንድ ስጋ ለባሽ እግዚአብሔርን አባት ብሎ ከጠራ ከዚህ በላይ ስድብ የለምና ስለዚህ ሞት ይገባዋል የተባለበት ኢየሱስ ክርስቶስ ላይ ተነስቶ የፈረዱበት ምክንያት የሐሰት ምስክር የሆኑበት ወይንም ደግሞ በዚህ መሰረት ለመሰቀል እንዲያበቃው ይህንን እንደ ምስክር ይዘው የቀረቡበት ምክንያት ኢየሱስ ክርስቶስ አባቴ ብሎ እግዚአብሔር አብን ክሌም ስላደረገ ነው እነሱ ስለሚያስቀይማቸው ይሄንን ማንነት ከመጥራት ወደ ኋላ አላለም አባት ብሎ መጥራት ምን ያህል ከፍተኛ ማዕረግ እንደሆነ አይሁዶች ገብቷቸዋል ነገር ግን ማ አባቴ ብሎ ሊጠራው እንደሚገባው ነው እንጂ አልገባቸው ጌታ ኢየሱስ ክርስቶስ አባቴ ብሎ የጠራው በጣም እኔ ክስር የተነሳ ሳይሆን አባት ብሎ የጠራው በትክክል ከእግዚአብሔር መለኮታዊ ባህሪ ስለተወለደ ነው ይህ ከእግዚአብሔር የተወለደው ስጋ ለብሶ ወደዚህ ዓለም የገባው ሰው ኢየሱስ ክርስቶስ የእግዚአብሔር ልጅ ያስባለው ጻድቅ የሆነ ሰው መንፈስ በስጋ ውስጥ ሲኖር ማለት ነው ስለዚህ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ተብሎ ሊጠራ ኮመን ግራውንድ ነበረው ከአባቱ ጋር ስለዚህ አብን አባቴ ብሎ የመጥራት ሙሉ መብት ነበረው አንድን የእግዚአብሔር ልጅ የሆነን ሰው ካመን ግራውንድ እንዲኖረ የሚያስችለው አባቴ ብሎ እንዲጠራ ልጅ መሆን ግዴታ ነው ልጅ መሆን አባት ከሚለው ጋር ኮመን ግራውንድ ስለዚህ አባትና ልጅ በካመን ግራውንድ ላይ መቆም ይችላሉ አባት ከተባለ የአባት የሆነ ሁሉ የልጅ ስለሆነ የልጅ የሆነውም የአባት ስለሆነ አንድ ፋሚሊ ስለሆኑ የተሰ ካመን አንድ ሰው ተነስቶ አባቴ ብሎ ለመጥራት ልጅ መሆን አለበት ልጅና አባት አንድ ግራውንድ ላይ መቆም ይችላሉ ስለዚህ ኢየሱስ ክርስቶስ ክሌም ያደረገውን ኔም እኛም ክሌም አድርገናል ኢየሱስ ክርስቶስ የስም ወራሽ የሆነው እግዚአብሔርን አባቴ ብሎ የሚጠራበት የስም ወራሽ ነው የሆነው እግዚአብሔርን አባቴ ያለ ሰው የአባትነትን ስም ከወረሰበት ሰዓት ጀምሮ በአባት ሬፒቴሽን በአባት ፓወር ና አውቶሪቲ ልክ መመላለስ ይችላል ስለዚህ ይህ ኢየሱስ ክርስቶስ የአባት የሚለውን ወይም ደግሞ የአባትነትን ስም በወረሰ ጊዜ ብቻውን አልወረሰም እኛ አብረን የስም ወራሽ ነው የሆን ነው የወረስ ነው ስም ከስሞች በላይ የሆነውን ስም ነው የወረስ ነው ከኢየሱስ ክርስቶስ ጋር የወረስ ነው ስም ይህ ስም ዝም ብሎ እከሌ የሚል ስም ሳይሆን ስም የሚለውን ነገር ካያችሁ የእግዚአብሔርን አቅም ስልጣንና ችሎታን የሚያሳይ ነው ሬፕቴሽን አውቶሪቲ ሩል ኤምፓወር ን ማለት ነው ስለዚህ ኢየሱስ ክርስቶስ የወረሰው ስም እግዚአብሔርን አባት ብሎ በመጥራቱ ነው እግዚአብሔርን አባቴ ብሎ ክሌም ሲያደርግ ከዚያ በላይ ኔም የለም ስለዚህ ይህን ኢየሱስ ክርስቶስ የወረሰውን ስም ብቻውን አልወረሰም ልጆቹ ተመልከቱ በስጋና በደም እሱ በተካፈለ ጊዜ አብሮ ልጆች ሆኑ ልጆች በሆኑበት ጊዜ አባታቸውን አባት ብሎ መጥራት መብት አላቸው የወረሱት ስም ይህን ስም ከሆነ ከእንግዚህ ሰዓት ጀምሮ የእግዚአብሔር ልጆች በምድር እንኳን ሲኖሩ በዛ በወረሱት የስም ልክ እንጂ በማንነታቸው ብቻ አይደለም የወረሱት ስም ሁሉን የሚችለውን አምላክ አባት ብሎ በመጥራት ስም ነው ስለዚህ ያንን ስም የወረሰው ሰው ሉቃስ ወንጌል ምራፍ 16 ላይዳችሁ ስትመለከቱ እንደዚህ ነው የሚለው ሉቃስ ወንጌል ምራፍ 15 የጠፋውን ልጅ ታሪክ ካያችሁ አባቴ ብሎ ሄደና ድርሻዬን ስጠኝ አለው ድርሻዬን የማለት መብት አለው በአባቱ ቤት ክሌም የማድረግ መብት አለው ልጅ ክሌም ያደርጋል እንጂ አይ ለምንም ልጅ ስለምን ካያችሁ ምናልባት ድርሻው ወይም ደግሞ ስፍራውን ወይም ፖዚሽኑን አላወቀም የእውቀት ችግር አለበት ማለት ነው ሁለቱ ልጆች ካያችሁ ትንሽየው ልጅ በአባቱ ቤት ላይ ክሌም እንጂ ያደረገው ቤግ አላደረገም ምክንያቱም አባት ከሆነ አባትነትም አይነት አለው የተወደደ አባትነት ተመልከቱ እንደ ልጆች ስለሚል አባት የሚወዳቸውን ልጆች የተወደዱ ልጆች ካለ ከልጅም ልጅ አለው እኮ ልጅ ቢወለድም ልጅ ሁሉ ልጅ ነው ነገር ግን የተወደደ ልጅ ደግሞ አለ ኢየሱስ ክርስቶስ በተወደደበት ልክ አንተ የተወደድክ ከሆነ ጌታችን ኢየሱስ ክርስቶስ በሚመላለስበት የስልጣን መጠን መመላለስ መብት አለ ማለት ነው እሱ አባቴ ብሎ በጠራበት አይነት መልኩ ዛሬ አባት ብለ ከመጥራት በላይ መብት ምን አለ ስለዚህ እግዚአብሔር አባት ከሆነ ወላጅ አባት ከሆነ ኢየሱስ ክርስቶስ በተመላለሰበት ቦልድነስ የመመላለስ ሙሉ መብት አለ ማለት ነው አንተ ባታወቅም እንኳን ሰማይ ስለንተ የሚያውቀው እግዚአብሔር ሁሉ ነው የፈጠረ አምላክ አባትና አምላክ እሱ ወላጅ አባት መሆንን ነው ሄቨን የሚያውቀው መላእክት የሚያውቁት ያንን ነው አንተ ይህ ነገር ከገባህና በዚህ ከፍታ ከተመላለስ አብሬ የስም ወራሽ ሆንክ ይባላል የስም ወራሽ ከመሆን በላይ ምንም አይነት ነገር የለም የስም ወራሽ የሚለው ቃል እግዚአብሔርን አባት ብሎ የመጥራት ልክ ማለት ነው ከእግዚአብሔር ወይም ደግሞ ከአባታችን ከእግዚአብሔር ስልጣን በላይ ምንም ስልጣን ከሌለ ይህ ከስልጣናት በላይ ሁሉ ባለስልጣን የሆነው እግዚአብሔር ያንተ ወላጅ አባት ከሆነና እሱን አባት ብለህ መጥራት ከቻልክ ያንን ስም አባትነትን ክሌም ካደረግ አንተ ልጅ ነህ አባት ከሆነ አባትና ልጅ ምንም የሚለያቸው ነገር የለም የአባት የሆነ ሁሉ የልጅ ነው ሉቃስ ወንጌል ምራፍ 15 ላይ ያልኩት የኔ የሆነው ሁሉ እኮ ያንተ ነው አለው ቤት የነበረውን ልጅ የኔ የሆነው ሁሉ ያንተ ነው የሚለው ማንነት የአባቴ የሆነውን ነገር ያንተ ከሆነ መለመን የለብም ያንተ የሆነው እንዴት ትለምናለ በመሰረቱ ስ ይሄ የውሸት ትህትና ነው እውነተኛ ትህትና ግን ነ የተባልከውን ነኝ ብለ ስትቀበል እውነተኛ ትህትና በእግዚአብሔር ፊት ይሄ ነው ስለዚህ እውነተኛ ትህትና ያንተ የሆነውን ነገር ሳት ለምን ድርሻይን ብለ መጥራት ስትጀምር ያን ጊዜ አንተ ትውት ነገር ግን መሬት መሬት እያየ እያቀረቀርቅ ቅኒና እግዚአብሔርማ የምንገናኝ አደለንም አማላጅ አስፈልገኛል ስትል ትውት አደለን እግዚአብሔር አብ ኮ ልጁ አልገባ ባለ ጊዜ ወጣና ልጄ ሆይ ግባ እንጂ እንብላ እንጠጣ ደስም ከዚህ በላይ ኢንቲሜሲ ከዚህ በላይ አንድነት የለም አንተ ኖ ኖ ኖ እኔ ነኝ ስትል ትቢተኛ ነ ማን ነገር እንደሆንክ አንተ ኃጢአተኛ አይደለም ኃጢአተኛ ያለው በልጁ በክርስቶስ ኢየሱስ ሞትና ትንሣኤ በማመን በውድ ልጁ ደም ታጥበ የእግዚአብሔር ልጅ ከሆንክ እግዚአብሔር ራሱ በጸጋው ከተቀበለህና ብቃት አልነበረም ብቃቴ ራሴ እኔው ራሴ ነኝ ካለ ኃጢአተኝንም የሚያስክድ እግዚአብሔር ጸጋ ተገልጧል ከተባልክ በተገለጠው እግዚአብሔር ጸጋው ራስን ማየትህን ተ እኔ ኃጢአተኛ ነኝ ማለት ስጀምር ከእግዚአብሔር ጋር ተላልፋል ስለዚህ ሲኦልን ፌስ ልታደረግ ስለምትችል ዋች ውት ኤምቢ ዛሬ ነህ የተባልከው ነኝ ማለት ብትችል በእግዚአብሔር ፊት ትህትና ይሄ ነው ወደዚህ ወደ ትሁት በቃሌም ወደሚንቀጠቀጥ ወደዚህ ሰው እመለከታለሁ የሚለው ቃል በእግዚአብሔር ቃል የሚንቀጠቀጡ ሰዎች እነሱ የእግዚአብሔር ልጆች ናቸው ክብር ለእግዚአብሔር ይሆን ስለዚህ እናንተ የእግዚአብሔር ልጆች ይህን ልነግራችሁ ፈልጋለሁ ጌታ ኢየሱስ ክርስቶስ ክሌም ያደረገውን ስም ክሌም ማድረግ እንችላለን ያ ኢየሱስ ክሌም ያደረገው ስም አባት ብሎ መጥራቱ ነው አባት ብሎ ከጠራ ዛሬ አንተም አባት ብለህ መጥራት እንደምትችል ላረጋግጥ ልፈልጋለሁ ዮሐንስ ወንጌል መጨረሻ ላይ ጌታ ኢየሱስ ከሞት በተነሳ ጊዜ ያደረገውን አስቦ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ እሄዳለሁ አለ ወድ አንደርስታንድ ከዚህ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ካለ ጌታችን ኢየሱስ ክርስቶስ ያመለከውን አምላክ ነው የምናመልከው ኢየሱስ ያመልካል ወይ ኦፍኮርስ ያመልካል ካላመለከ ኢየሱስ ፕሪቴንድ እያደረገ ወይ እያስመሰላለም ወደ አምላኬ ብሎ የጠራው ተመልከቱ እሱ ያመለከውን አምላክ ሰው በመሆኑ ማለት ነው በአዳምነቱ በታላቅ ወንድማችን እንደመሆኑ ያመለከውን አምላክ የምናመልክ ከሆነ እሱ አባት ብሎ ክሌም ያደረገውን አባትነት ክሌም ስታደርግ አብረ የስም ወራሽ ወንክ ይባላል ወገኖች አባት እንዲኖራችሁ ከፈለጋችሁ የእግዚአብሔርን መንግስት ለመውረስ ከጨለማ መንግስት ማምለጥ ከፈለጋችሁና የእግዚአብሔር ልጆች መሆን ከፈለጋችሁ ዛሬ ለአባትነቱ የምትከፍሉት ነገር የለም በነፃ የተፈቀደላችሁ የተተወላችሁን ነገር እንድትገቡ የተፈቀደላችሁ በሞተላችሁና በደማላችሁ በኢየሱስ ክርስቶስ ሞትና ትንሣኤ በማመንና በመቀበል የእግዚአብሔር ልጆች የመሆነ ሥልጣን ታገኛላችሁ ኢየሱስ ክርስቶስ ያመለከውን አምላክ ለማምለክ እርሱ አባቴ ብሎ የጠራውን አባት አባት ብላችሁ ልጠሩ ብቸኛው መንገድ እግዚአብሔር መፍትሄ አድርጎ ወደዚያ አለም በላከው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ በማመንና በመቀበል ብቻ የእግዚአብሔር ልጅ ይኮናል የምትከፍሉት ክፍያ የለም የምትወጡት ዳገት የለም የምትወርዱት ቁልቁለት የለም በዚህ ብቻ እግዚአብሔር ልጅ የሚኮን ከሆነ ምን ጠብቃላቸው እንግዲህ ወገኖቼ ኃይሉ ዮሐንስ ነኝ መልእክቴን ዛሬ እዚጋ አጠናቅቃለሁ ይሄ ትምህርት ይቀጥላል ከዚህ ሀሳብ በመነሳት ኢየሱስ ክሌም ያደረገውን አባትነት ገና ስለማስተምር ተከታተሉኝ ጌትነቱን ጭምር እናገራለሁ ለዛሬ ደና ሆኑ ሀይሉ ዮሐንስ ነኝ ደና ሆኑ